የክርስቶስ ኢየሱስ ሰላም ሁላችን ጋር ይሁን። ኢየሱስ ክርስቶስ ትናንትና ዛሬም እስከ ዘላለም ያው ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ብቻውን አዳኝ ነው። ከድንግል ማርያም የተወለደው ከሰማይ ሰማይ መጥቶ ሥጋ ለብሶ ከድንግል ማርያም የተወለደ በመንፈስ ቅዱስ የተጸነሰ የናዝረቱ ኢየሱስ ክርስቶስ ዛሬም ቀን አምጥቶልናል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። የክርስቶስ ኢየሱስ ሰላም ከእናንተ ጋር ይሁን። መግባት የምትፈልጉ እንድትገቡ ነግራችኋለሁ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ አዳኛችን ነው። እርሱ መድኃኒታችን ነው። እርሱ የእምነታችን ሐዋርያና ሊቀ ካህን ነው። በሐዋርያትና በነቢያት መሠረት ላይ ታነጻችኋል ይላል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው ይላል። እኛ መሠረታችን በሐዋርያትና በነቢያት ላይ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ዘመኑ የሐዋርያትና የነቢያት ዘመን ነው። ኢየሱስ ክርስቶስ ጌታ ነው። የምትገቡት ሰዎች ጌታ ኢየሱስ ክርስቶስ ይባርካችሁ። ኢየሱስ ክርስቶስ ብቸኛ መድኃኒታችን ነው። የሚያዋጣን ወደ ዘላለም ሕይወት የሚወስድ ብቸኛ መንገድ ነው። እኔ መንገድ እውነትም ሕይወትም ነኝ አለ። እኔ መንገድ እውነትም ሕይወትም ነኝ አለ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ስም የተባረከ ይሁን። Jesus is the Lord. ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጎፍታራ። ኢየሱስ አዳኝ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው እንድንል ያደረገን ኢየሱስ ነው። ክብር ለእግዚአብሔር ይሁን። እንደ አምላካችን እንደ እግዚአብሔር ያለ ማንም የለም። በሰማይም በምድርም የነገስታት ንጉስ የሶልና የሞት መከፋቻ በእጁ ያለው ማንም ልፈታ ያልቻለው ሰባቱን ማኅተም የፈታው የይሁዳ አንበሳ የናዝረቱ ኢየሱስ ነው። ዛሬ እሱን ቆቅልሻችንን ይፈታል። ለጥያቄዎቻችን ሁሉ መልስ ይሆናል። ዛሬ የምትሰሙት ሁሉ የመስራችን እነግራችኋለሁ። እግዚአብሔር ይናገራል። እግዚአብሔርም በአንድም ይናገራል በሌላም ይናገራል። ሰው ግን አስተውል ይምላል። ስለዚህ እንድናስተውል እግዚአብሔር ይርዳን። የምሰሙት ቃል ከሰሚዎች ጋር በእምነት ስላልተዋደ አልጠቀማቸውም ይላል። ግን እንድጠቅመን በእምነት እንሰማለን። በእምነት ስንሰማ እግዚአብሔር ታምራታዊ ጉዞ እንጓዛለን። ከእንግዲህ በኋላ የምንጓዘው የታምራታዊ ጉዞ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። አምላካችን እግዚአብሔር በዙፋኑ ላይ አለ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሆይ በጌታ በኢየሱስ ስም ተናገረን። የልብን ሐሳብ እግዚአብሔር ተናገረን። አንተ ብቻ ተናገረን። ለሰሚውም ለተናጋሪም የሚያስፈልግ የአንተ ጸጋ በኢየሱስ ስም ይሰጠን። በጌታ በኢየሱስ ስም አንተ ብቻ ተናገር። የአንተ ጸጋ ይናገር። መንፈስ ይናገር። ከድንግል ማርያም የተወለደው የናዝረቱ ኢየሱስ አሁን በዚህ ስፍራ ይገለጥ። በወገኖች ሁሉ ይገለጥ። የእሳት በእሳት ነበልባል በክብር ተመላለስ። በሰው ልብ ውስጥ ዘልቆ የሚገባ የአንተ መልእክት ይምጣ። የሰውን ማንነት የሚደርስ የሰውን ልብ የሚነካ የሰውን ውስጥ የሚነካ ሰውን የሚፈውስ በሽተኞችን የሚፈውስ እውሩን የሚያድን አንካሳውን የሚያዘልን ሺባውን የሚተረትር ድዳውን ምላስ የሚያዘምር ያንተ ክብር ከዘላለም ሕይወት ከዘላለም ሞት ወደ ዘላለም ሕይወት የሚወስደው ከድቅድቅ ጨለማ ወደምደነቅ ብርሃን የሚያመጣ የወንጌል ብርሃን በኢየሱስ ስም ይገለጥ። የወንጌል ብርሃን በኢየሱስ ስም ይገለጥ። የወንጌል ብርሃን በኢየሱስ ስም ይገለጥ። የወንጌል እሳት በኢየሱስ ስም ይገለጥ። የክብር ደመና ይውረድ። የክብሪ እሳት ይንደድ። እባክህ እግዚአብሔር ክብሪን አሳየን። ይህ ሕዝብ ሁሉ ያንተን ክብር እንዲያይ ጸልያለሁ። የሚሰማ ሁሉ የሚያይ ሁሉ እግዚአብሔር በጌታ በኢየሱስ ስም ክብሪን እንዲያይ ጸልያለሁ። እኔ ግን ክብሪን ሳይጠግባለሁ አለ። እኔ ግን በጽድቅ ፊትን አያለሁ ክብሪን ሳይጠግባለሁ እንዳለ ክብሪን አሳየን እግዚአብሔር። በጌታ በኢየሱስ የምሰሙ ሁሉ ክብሪን እንዲያዩ በጌታ በኢየሱስ ስም ክብሪ ይገለጥ። በሕይወታቸው እግዚአብሔር ክብር ይገለጥ። ያንተ ሰው ይሁኑ። የመንግሥተ ሰማያት ሰዎች ይሁኑ። ስለ ሁሉም ነገር እግዚአብሔር ተመስገን። በጌታ በኢየሱስ ስም አሜን።
ሰላም አንዳንዶቹን መጥራት ቡልቻ ሰላም ላንቴዩን ካርሎስ ሻሎም let the peace of Jesus Christ be with you ደሳለኝ ቀነኒ ሻሎም ሰላም ለናንቴዩን እግዚአብሔር ዛሬ ምናገራል እንደ ወትሮ እግዚአብሔር ሁሉ ጊዜ ይናገራል ኢየሱስ ክርስቶስ ጌታ ነው ሰላም ለናንቴዩን ሰላም ለናንቴዩን አለ ተራሮች ይፈልሳሉ አለ ኮረብቶችም ወገዳሉ ይላል ቸርነቴ ግን ካንቺ ዘንድ አይፈልስም የሰላምም ቃል ክዳን አይወገድም ይላል ማርሽ እግዚአብሔር ብሎ ይናገራል ተራሮች ይፈልሳሉ አለ ኮረብቶችም ይወገዳሉ ቸርነቴ ግን ካንቺ ዘንድ አይፈልስም የሰላምም ቃል ክዳን አይወገድም ክብር ለእግዚአብሔር ይሁን እግዚአብሔር ከኛ ጋር ጀምሮ የሰላም ቃል ክዳን አይወገድም ክብር ለእግዚአብሔር ይሁን በዘላለም ዙፋኑ እግዚአብሔር ተቀምጧል በእግዚአብሔር አብ ቀኝ ደግሞ እኛ ተቀምጠናል አድራሻችን ምድራዊ አይደለም ፊዚካሊ ምድራዊ ላይ ነን እንጂ አድራሻችን ሰማያዊ ነው በሰማያዊ ስፍራ የተቀመን የሰማይ ዜጎች ነን ኢየሱስ ጌታ ነው የሰማይ ዜጎች የመንግስቱ ወራሾች ቅዱስ ህዝብ ሃሌሉያ የወንጌል ብርሃን የበራባቸው በልባችን የበራ እግዚአብሔር ነው በልባችን የበራ የናዝረቱ ኢየሱስ ነው የወንጌል ብርሃን በርቶልናል በርቶልን እንናገራለን የሰማነውን እንናገራለን በጓዳ የሰማነው በአደባባይ እንናገራለን ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ለዘላለም ጌታ ነው ወገኔ ሆይ ኢየሱስ ጌታ ነው አሜን ኢየሱስ በህይወትሽ ላይ ጌታ ነው በህይወቴ ላይ ኢየሱስ ጌታ ነው አሜን አባቶ ሃሌሉያ ኢየሱስ ክርስቶስ ጌታ ነው ዛሬ የምናየው የማቴዎስ ወንጌል ምዕራፍ 3 አለፍ አለፍ አድርገን እናያለን በዚያም ወራት መጥምቁ ዮሐንስ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድር አበዳ እየሰበከ መጣ በነቢዩ በኢሳያስ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ ይያለ በምድር አበዳ የምጨው ሰው ድምጽ የተባለለት ይነውና ራሱም ዮሐንስ የግመል ጠጉር ልብስ ነበረው በወገቡም ጠፍር ይታጠቅ ነበር ምግቡም አንበጣና የበራማር ነበር ያን ጊዜ ኢየሩሳሌም ይሁዳም ሁሉ በዮርዳኖስ ዙሪያ ያለ አገር ሁሉ ወደ እርሱ ይወጡ ነበር አጣታቸውን እየተናዘዙ በዮርዳኖስ ወንዝ ከርሱ ይጠመቁ ነበር ዳሩ ግን ይላል ከፈሪሳውያንና ከሰዱቃውያን ብዙዎች ወደ ጥምቀቱ ይስመጡ ባየ ጊዜ እንዲህ አላቸው እናንት የፉኝት ልጆች ከመመጣው ቁጣ እንድትሸሹ ማን አመለከታችሁ እንግዲህ ለንሳ ምገባ ፍሬ አድርጉ በልባችሁም አብርሃም አባት አለን እንደምትሉ አይምሰላችሁ እላችኋለሁና ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል አሁን ምሳር በዛፎች ስር ተቀምጧል እንግዲህ መልካም ፍሬ ማደርገውን ዛፍ ሁሉ ይቆርጣል ወደ ሳትም ይጣላል እኔስ በንሳ በውሃ አጠምቃችኋለሁ ጫማውን ሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከኔ ሊቅ በረታል እርሱ በመንፈስ ቅዱስ በእሳት ያጠምቃቸዋል መንሹም በእጁ ነው አውድማውን ፈጽሞ ያጠራል ስንዴውን በጎተራ ይከታል ገለባውን ግን በማይጠፋ እሳት ያቃጥለዋል ይላል ያን ጊዜ ኢየሱስ በዮሐንስ ልጠመቅ ከገሊላ ወደ ዮርዳኖስ መጣ ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል አንተ ወደ እኔ ትመጣለን ብሎ ይከለክለው ነበር ኢየሱስም መልሶ አሁንስ ፍቀድልኝ እንዲህ ጽድቅን ሁሉ መፈጸም ይገባልና አለው ያን ጊዜ ፈቀደለት ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣና ሰማያት ተከፈቱ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ ነሆም ድምጽ ከሰማያት መጥቶ በእርሱ ደስ ሰምለኝ የሚወደው ልጄ ይህ ነው አለ ይላል ክብር ለእግዚአብሔር ይሁን በዚህ ስፍራ ላይ የምናየው ምንድነው አሁንስ ፍቀድልኝ እንዲህ ጽድቅን ሁሉ መፈጸም ይገባናል ይላል አሁንስ ፍቀድልኝ ይላል በዚህ ስፍራ ላይ መጥምቁ ዮሐንስ መጀመሪያ የሱ አገልግሎት ምን ነበር መንግስተ ሰማያት ቀርባለችና ንስሐ ግቡ አለ
ያው መጽምቁ ያንስ እንደምናቀው ከዘካርያስ እና ከኤልሳቤጥ የተወለደው ይህ የእግዚአብሔር ሰው በኤልያስ መንፈስ የተሞላ ሰው በትውልድ መካከል ክፍተትን የሚለይ ሰው ነበር። መጥምቁ ዮሐንስ በምድረ በዳ የሚጮህ ሰው ድምጽ እንደሆነ የኢሳያስ መጽሐፍ ይናገራል። ኢሳያስ በትንቢቱ ተናግሯል። በዛን ጊዜ መንገድ ጠራጊ ነበር። የክርስቶስ ኢየሱስ መንገድ ጠራጊ ነበር። የልዑል ነቢይ የተባለለት ነበር። የልዑል ነቢይ የተባለለት ሰው ነበር። ታላቅ ሰው ነበር። ከመንግሥተ ሰማያት ከነቢዩ ከሴቶች ከተወለዱት ይልቅ ከመጥምቁ ዮሐንስ ይልቅ ከእሱ የሚበልጥ የለም ብሎ ጌታ ኢየሱስ ክርስቶስ ተናገረ። ከመንግሥተ ሰማያት ከመጥምቁ ዮሐንስ ከተወለዱ ከሴቶች መካከል ከተወለዱት በመንግሥተ ሰማያት ታላቅ ነው ብሎ ተናገረ። ክብር ለእግዚአብሔር ይሁን። በዚህ ስፍራ ላይ መጥምቁ ዮሐንስ እየሰበከ ነበር። ያው መጥምቁ ዮሐንስ ዝም ብሎ በስጋ ነበርም የመጣ አይደለም፣ በምን በእግዚአብሔር መንፈስ ነው። ነቢያት ተናግሮ የኢሳያስ ተንብዮለት ከብዙ ዓመት በፊት የተተነበየው ትንቢት ተፈጽሞ ነው በምድረ በዳ ይኖር የነበረ ይህ ሰው። በዛን ጊዜ ሰዎች ኃጢአታቸውን እየተናዘዙ በዮርዳኖስ ወንዝ ይጠመቁ ነበር። የመጥምቁ ዮሐንስ አገልግሎት ምን ነበር? ኃጢአተኞች ወደ እርሱ የመጡ በዮርዳኖስ ወንዝ ወደ እርሱ የመጡ ንስሐ የገቡ እየተጠመቁ ነበር። በዛን ጊዜ ከፈሪሳውያንና ከሰዱቃውያን ምን ይላል? ብዙዎች ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች አለ። ይህን በጣም ፈሪ አልነበረም። መጥምቁ ዮሐንስ በጣም ኃይለኛ ነበር፣ ምክንያቱም በውስጡ ያለው የእግዚአብሔር መንፈስ ኃይለኛ ነበር። የኤልያስ መንፈስ ነበረው። በብሉይ ኪዳን የኤልያስ መንፈስ በጣም ኃይለኛ ነገርን የሰራ ነበር። ይህ በአዲስ ኪዳን ደግሞ የኤልያስ መንፈስ ነበረው። በጣም ምን አለ? እናንተ የእፉኝት ልጆች አላቸው። እነሱ ከሚያውቁት ማለት ነው የአብርሃም ልጅ መሆናቸውን እንጂ የእፉኝት ልጆች መሆናቸውን አያውቁም ነበር። የአብርሃም ልጅ መሆናቸውን ያውቃሉ። እኛ የአብርሃም ዘሮች ነን፣ እኛ የይስሐቅ ዘሮች ነን፣ እኛ በሁለት ወንዞች መካከል በተወለደው የእነሱ ዘር ነን፣ የተለየ ዘር ነን፣ በእግዚአብሔር የተመረጠ ዘር ነን፣ የሙሴ ሕግ የሕጉ ወንጌል የተሰጠን ሰዎች ነን ብለው የተኮራሩ የነበሩ ሰዎችን ምን ብሎ ተናገራቸው? እናንተ የእፉኝት ልጆች አላቸው። እናንተ የእፉኝት ልጆች አላቸው። እኛ እንደዚህ ነን። እኛ ብዙ ዘመናትን አስቆጥረናል። በእምነት ብዙ ዘመን እኛን የሚቀድም የለም፣ ከእኛም የበለጠ ወደ እግዚአብሔር የሚጠጋ የለም እያሉ ስናገሩ ምን አለ? እናንተ የእፉኝት ልጆች አላቸው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ከሚመጣ ቁጣ እንድትሸሹ ማን አመለከታችሁ ይላል። ምን አለ? እንግዲህ ለንስሐ የሚገባ ፍሬ አድርጉ አለ። ይህንን ከመረጣችሁ አለ ለንስሐ የሚገባ ፍሬ አድርጉ አለ። ፍሬ ያስፈልጋል። ንስሐ ዝም ብሎ ሻወር አይደለም። ንስሐ ዛሬ ንስሐ ገብተን በይሆናል የሆነ ኃጢአት ሰርተን እግዚአብሔር ይቅር ይለናል ብለን ኃጢአት ስንሰራ ይሄ ማለት አመፀኝነት ነው። አመፀኝነት መጨረሻው ያስቀጣል። ንስሐ ማለት ፍሬ የሚፈልግ ነው። ሰው ንስሐ ገባ ማለት መጀመሪያ የሰራውን ኃጢአትን እግዚአብሔር ይቅር እንድለው ይጸልያል። ከዛ በኋላ ወደዛ ኃጢአት አይመለስም። ይናዘዛል። ከዛ በኋላ ወደዛ ኃጢአት አይመለስም። ንስሐ ፍሬ የሚፈልግ ነው። ንስሐ ፍሬ ይፈልጋል። ንስሐ እኛም የቁጣ ልጆች ነበር፣ በፍጥረታችን የቁጣ ልጆች ነበር እንላል። የቁጣ ልጆች ለቁጣ ልጆች ትክክለኛ መፍትሄ ምንድን ነው? ንስሐ መግባት ነው። ንስሐ ከገባን በኋላ ደግሞ ፍሬ ያስፈልጋል። ፍሬ መታየት ያስፈልጋል። ንስሐ የሚባል ፍሬ ያስፈልጋል። አንድ ጊዜ በሆነ ቦታ ላይ ሚዛን ተፈሪ ሄድኩና በማረሚያ ቤት ውስጥ ያሉ ሰዎችን ልጎበኝ ለማገልገል ሄድኩ። ከዛ በኋላ እግዚአብሔር አንድ በልቤ የሆነ ነገር አስቀመጠና እናንተ ያልኩት አሁን ከዚህ ከወጣችሁ ምንድን ነው የምታደርጉት ስባል አንዳንዶቹ እናገለግላለን፣ አንዳንዶቹ የሆነ ነገር እንሰራለን አሉ። እኔ ደግሞ እግዚአብሔር በልቤ ውስጥ ያስቀመጠው ምን ነበር መሰላችሁ? ድሮ ስሰርቅ ነበረ፣ ከዛ በኋላ ይሄ አይደለም ይሄም ጥሩ ነው አልኩት።
ድሮ ሰርቀ ነበር ከዚህ ከወጣ በኋላ እንዳይሰርቅ እንዳይሰርቅ ድሮ ነፍሰ ገዳይ የነበረ ሰው ደሞ ለሰው እንድምር ድሮ በጣም ክፎ ነበር የምሰርቅ መጥፎ ነገር የምሰራ ደሞ ምን ነው ባህሪያቸው መለወጥ ያስፈልጋል የባህሪ ለውጥ ያስፈልጋል ሰው ንሳ ከገባ የባህሪ ለውጥ ያስፈልጋል ሰውን ስጠላ የነበረ ሰው ደሞ ሰውን መውደድ አለበት ትዕቢተኛ ነበረ ሰው ትሁት መሆን አለበት ዘጠኙ የመንፈስ ፍሬ የሚባሉ መታየት አለባቸው አብዛኛው የስጋ ስራዎችም ከህይወቱ መውጣት አለባቸው ክብር ለእግዚአብሔር ይሁን እንደዛ ብለ ነው ተናገርኳቸው ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ጌታ ነው አሜን ምንላል መታዘዛችሁን በፈጸማችሁ ጊዜ አለመታዘዝን ልትበቀሉ ተዘጋጅታችኋል ይላል እኛ ምንድነው መታዘዝ አለመታዘዝ የምንበቀለው ስንታዘዝ ብቻ ነው ከሰዎች የተሻለ ነገር ክርስትና ብለን ለከሰዎች የተሻለ ህይወት ለመኖር ከፈለግ የተሻለ ክርስትና ህይወት መኖር ከፈለግ አለመታዘዝን በመታዘዝ መበቀል አለብን አመጽን አመጽን መድገም የለብንም ክብር ለእግዚአብሔር ይሁን ንሳ ማለት እንደዛ ማለት ነው ከዛ በኋላ የአብርሃም ልጆች ናችሁ ነን ብላችሁ ራሳችሁን አታታለሉ እኛ እንደዚህ ነን ስላልን እግዚአብሔር ካልተቀበለ ውርቅ ያደርጋል ማለት ነው የፍርድ የሁሉም ፍርድ እግዚአብሔር ጋር ነው የሚሄደው እነተኛ ፈራጅ እግዚአብሔር ነው እነተኛ ፈራጅ እግዚአብሔር ነው ቅን ፈራጅ እግዚአብሔር ነው እነተኛ ሚዛንና መመዘኛ ያሉት በእግዚአብሔር ዘንድ ናቸው እነተኛ ሚዛን እነተኛ መመዘኛ እነተኛ ዳኛ እግዚአብሔር ነው ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ መጥምቁ ዮሐንስ እንደዚህ አለ አሁንስ አለ ምሳር በዛፎች ስር ተቀምጧል አለ ይሄ ምሳር እኮ ዝም ብሎ እንጨትን ለመፍለጥ ተዘጋጀ እንዳይመስላችሁ እንጨትን ለመፍለጥ ተዘጋጀ ሳይሆን ምን ይላል መልካም ፍሬ የማደርገውን ዛፍ ሁሉ ይቆርጣል ይላል መልካም ፍሬ የማደርገውን ዛፍ ሁሉ ይቆርጣል ይላል ወደ ሳትም ይጣላል ይላል ይህ መጠረቢያ በየቤተ ክርስቲያኑ ስር በእያንዳንዱ ቅዱሳን ስር ማለ መጠረቢያ አለ ያ መጠረቢያ እንጨትን እንድንፈልጥ ወይ ደግሞ እንጨትን የሚፈልጥ መጠረቢያ ሳይሆን ፍሬ የማፈራውን መልካም ፍሬ የማፈራውን ዛፍ ይቆርጣል ከዛ በኋላ ከተቆረጠ በኋላ ደግሞ መጣል ነው ወደ ሳት ውስጥ መጣል ነው ከዛ በኋላ መቼም ቢሆን መጥምቁ ዮሐንስ የምናገረው ከአገልግሎቱ ባሻገር ስለ ኢየሱስ ክርስቶስ ነው የምናገረው እሱ እኔ ለንስሐ በውሃ አጠምቃችኋለሁ አለ ጫማውን ይሸከም ዘንድ የማይቻለን የማይገባን ከኔ በኋላ የሚመጣ ከኔ የሚበረታ ኢየሱስ ይመጣል አለ እርሱ በመንፈስ ቅዱስ ያጠምቃችኋል ይላል በእሳት ያጠምቃችኋል በመንፈስ ቅዱስ እሳት መጠመቅ ያስፈልጋል ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ እንደማይችል የእግዚአብሔር ቃል ይናገራል በመዳን በመዳንማ ነሳደም ኒቆዲሞስ ይድኑ ነበር ጻፍት ፈሪሳን ይድኑ ነበር የእግዚአብሔርን ህግ አጠርጥረው የሚያውቁ ሰዎች ነበሩ ፍደል በፍደል የሚያውቁ ሰዎች ነበሩ ነገር ግን ምን አለ ሰው ዳግመኛ ካልተወለደ በቀር መንግስት ተሰማያትን ሊወርስ አይችልም ዳግም መወለድ ያስፈልጋል ዳግም መወለድ ሰው ዳግመኛ ካልተወለደ የእግዚአብሔር መንግስት ሊመኝ ይችላል ነገር ግን አይወርስም ኢየሱስ ክርስቶስ ጌታ ነው ስለዚህ ዳግም መወለድ ያስፈልጋል የልብ መታደስ ያስፈልጋል በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል ዓለምን መምሰል የለብንም እኛ መምሰል ያለብን ኢየሱስን ነው የእግዚአብሔር ልጅ የናዝረቱ ኢየሱስን መምሰል አለብን ሌላ ነገር መምሰል ለኛ አልተፈቀደም ለኛም አልተሰጠም ኢየሱስ ክርስቶስ ጌታ ነው ፖል እኮ እንደዚህ አለ ጳውሎስ እኔ ክርስቶስን እንደመሰልኩ እናንተ ደግሞ እኔን ምሰሉ አለ እኔ ክርስቶስን እንደመሰልኩ እናንተ ደግሞ ምን አለ እኔን ምሰሉ አለ
እግዚአብሔርን ለመምሰል የተጠራን ሰዎች ነን። ክብር ለእግዚአብሔር ይሁን። አሜን። ኢየሱስ ክርስቶስ ጌታ ነው። አሜን። ያመላካችን እግዚአብሔር ስም ብሩክ ይሁን። አሜን። ይህ በመንፈስ ቅዱስና በእሳት የሚያጠምቆ ምን ያደርጋል መሰላችሁ? መንሽ በእጃለ። ሃሃ ኢየሱስ መንሹ በእጃለ። መንሽ እኮ በእጃለ። የምረት አምላክ ብቻ ሳይሆን መንሹ በእጁ ነው አለ። አቤት በጣም ደፋ፣ በጣም በድፍረት እናገረ። መንሹ በእጁ ነው ያለ ያለ። መንሽ በእጁ አለው። አውድማውን ፈጽሞ ያጠራድላል፣ ገለባውን ግን በማይጠፋ እሳት ያቃጥሏል። ይህ መንሽ ስራ አለው። ምንድን ነው የምሰራው? አውድማውን ስንዴውን በጎተራ ይከታልላል፣ ገለባውን ግን በማይጠፋ እሳት ያቃጥላል። ዊዝ አንኮንቸብል ፋይር ይላል። በማይጠፋ እሳት ያቃጥላል። ይህ ደግሞ መጨረሻ ጌታ ኢየሱስ ክርስቶስ ፍርድ የሚሰጥን ያመለክታል። በውሃ ያጠም በመንፈስ ቅዱስ ያጠምቃቸዋል ብሎ ምን ይላል? መንሹ በእጁ ነው ይላል። መንሹ ምን ያደርጋል? ስንዴውን በጎተራ ይከታል። ስንዴ የሆኑት በጎተራ ሲከተቱ የእግዚአብሔር መንግስት የማይወርሱ ገለባዎች ግን በማይጠፋ እሳት ይቃጠላሉ። ለዛ መንሽ ለዛ ነገር የሚያመቻቸው የእግዚአብሔር ልጅ የናዝረቱ ኢየሱስ ነው። አሜን። ክብር ለእግዚአብሔር ይሁን። ሃሌሉያ። ገለባውን ግን በማይጠፋ እሳት ያቃጥላል። ከስንዴ ወገን እግዚአብሔር ያድርገን። ሃሌሉያ። ከእንክርዳድ ወገን አድርገን። የእንክርዳድ ወገን የገለባ ወገን ሲቃጠሉ፣ የስንዴ ወገን ግን በዘላለም ህይወት ሲቀመጥን ያሳያል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። መጥምቁ ዮሐንስ ስለ ጌታ ኢየሱስ ክርስቶስ እንደዚህ ብሎ ተናገረ። ስቲል አላየም። ከዛ ቁጥር 13 ላይ ምን ይላል? ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ ይላል። አሁን ሰዎችን ምን እየተቻቸው ነበር? አሁን ደግሞ ማይታች መጣ። ሰውን እየተቻቸው መንፈሳቸውን እያየ እኮ አይቶ ነው የምናገረው እኮ የእግዚአብሔር ንብጽ ሰምቶ ነው የምናገረው። ዝም ብሎ አይናገርም። አይቶ የምናገር ነበር። የእግዚአብሔር ነቢያት ምንድን ያደርጋሉ? ሰምቶ ይናገራሉ፣ አይቶ ይናገራሉ። ከዛ በኃጢአተኞች መካከል አንድ ድንቅ ሰው እየመጣ ነው። ከዛ ጌታ ኢየሱስ ክርስቶስ ሊጠመቅ መጣ። ከዛ በኋላ አየና ጌታ ኢየሱስ ክርስቶስ መሆኑን ይከለክለው ነበር ይላል። አንተማ በእኔ አትጠመቅም አለ። አንተ በእኔ አትጠመቅም አለ። እኔ በአንተ እጠመቃለሁ እንጂ አንተ በእኔ አትጠመቅም አለ። ይከለክለው ነበር ይላል። ስንት ጊዜ እንደከለከለው አላውቅም። ይከለክለው ነበር። ከኃጢአተኞች ጋር እንደዛ አታድርግ እያለ ነበር። ክብር ለእግዚአብሔር ይሁን። ኢየሱስም መልሶ እንደዚህ አለ፣ አሁንስ ፍቀድልኝ አለ። አሁን ይሄ ፍቃዴ ነው አለ። አንዳንድ ጊዜ ጽድቅ የሚመስል ጽድቅ የማይሆን ነገር ልናደርግ እንችላለን። ስለዚህ እንጠነቀቅ ወገኖች። ምን አለ? አሁንስ ፍቀድልኝ እንዲህ ጽድቅን ሁሉ መፈጸም ይገባናል አለ። ጽድቅን መፈጸም ሁሉ ይገባናል ይላል። ምክንያቱም የእግዚአብሔር ቃል በመጥመቁ ዮሐንስ ጌታ ኢየሱስ ክርስቶስ እንደምጠመቅ የእግዚአብሔር ቃል ምን ይላል? አትሞታል። የታተመው የእግዚአብሔር ቃል መፈጸም ያስፈልጋል። ከሕግ አንዳች ቅንጣት ከምታልፍ ይላል ጌታ ኢየሱስ ክርስቶስ፣ ከሕግ አንዳች ቅንጣት ከምታልፍ ይላል ሰማይና ምድር የሚያልፍ ግዙፍ የሚመስለን ሰማይና ምድር፣ ሰው ሁሉ ይሞታል፣ እስከዛ ድረስ ሰማይና ምድር አሉ፣ ሰማይና ምድር ቢያልፉ ይቀላል ይላል ጌታ ኢየሱስ ክርስቶስ። ከሕግ አንዳች ቅንጣት ከምታልፍ ሰማይና ምድር ቢያልፉ ይቀላል ይላል። መጥምቁ ዮሐንስ መጠመቅ ያስፈልጋል። መጥምቁ ዮሐንስ በማን መጠመቅ ያስፈልጋል? ጌታ ኢየሱስ ክርስቶስ በመጥምቁ ዮሐንስ መጠመቅ ያስፈልጋል። ምን አለ? ጽድቅን ሁሉ መፈጸም ይገባናል ይላል። ዛሬ ወገኖች ጽድቅን ሁሉ መፈጸም ይገባናል። ክብር ለእግዚአብሔር ይሁን። ያን ጊዜ ፈቀደለት ይላል። አቤት አቤት! ሰው ለኢየሱስ ሲፈቅድ ያን ጊዜ ፈቀደለት። ለዘመናትና ለዓመታት ሲከለከል የነበረው መጥምቁ ዮሐንስ
ግን መንፈሳዊ የመሰለ የከለከሉ ነበር አንዳንድ ጊዜ ፊል ለቪት ቆሙ ሰዎች መንፈሳዊ ለመሰሉን ይችላሉ ነገር ግን የእግዚአብሔርን ጽድቅ ሊከለክሉ ይችላሉ ስለዚህ ምን ያስፈልጋል መሰለኝ መንቀት ያስፈልጋል ወደ እግዚአብሔር የቀረቡ የሚመስሉ ሰዎች የእግዚአብሔርን ነገር ሊከለክሉ ይችላሉ መጥምቁ ማነስ ማለት የተቀባ ነው የተቀባ ሰው እንኳን በትልክክል የተቀባ ሰው የእግዚአብሔርን ድምጽ ብቻ የሚሰማ ሰው እንኳን ሊሳሳት ይችላል እነዚህ ምን ያደርጉ ይችላሉ የእግዚአብሔርን ጽድቅ ሊያዘገዩ ይችላሉ ጽድቅ ግን መዘገየት የሌለበት ነገር ነው ጽድቅን መፈጸም ይገባል አሁንስ ፍቀድልኝ አለ አሁንስ ፍቀድልኝ አታስቸግረኝ አለው ወገኖች እግዚአብሔርን አናስቸግረው ክብር ለእግዚአብሔር ይሁን ለዘመናትና ለአመታት በሰዎችና በእግዚአብሔር ዘመናት የተዘጋው ነገር ሊከፈስ ስለሆነ መጨረሻ ደግሞ መንፈሳዊ የመሰለው መጥምቁ ያንስ ይከለክለው ነበር ያን ጊዜ ፈቀደለትላን ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ ይላል እነሆም ሰማያት ተከፈቱ ይላል ክብር ለእግዚአብሔር ይሁን ጽድቅ መፈጸም ለምን ነው የሚያስፈልገው ሰማያት ተከፈቱ ይላል ክብር ለእግዚአብሔር ይሁን ሰማያት ተከፈቱ ለዘመናትና ለአመታት በሰዎችና በእግዚአብሔር መካከል ልዩነትን ሲፈጥር የነበረ ዛሬ ተከፈተ ሃሌሉያ ዛሬ በሩ ተከፈተ የምስራች ነግራችኋለሁ ዛሬ በህይወታችሁና በእግዚአብሔር መካከል የተከፈተ ነገር እግዚአብሔር ያደርጋል አሜን ሃሌሉያ ጽድቅን መፈጸም ይገባቸዋል አሜን ክብር ለእግዚአብሔር ጽድቅ መፍጠን አለበት አሜን በእግዚአብሔር ልብ ውስጥ ያለው ነገር መፍጠን አለበት ክብር ለእግዚአብሔር ይሁን አሜን በእግዚአብሔር ልብ ውስጥ ያለው መፍጠን አለበት መንፈሳዊ የሚመስሉ ሰዎች የእግዚአብሔርን ሐሳብና ፍቃድ ሊከለክሉ ይችላሉ እነሱን ግን ጥሰን መውጣት አለብን ጥሰን ማለፍ አለብን ኢየሱስ ጌታ ነው ሰማያት ተከፈቱ የምን ሰማያት መከፈት ብቻ የእግዚአብሔር መንፈስ እንደ እርግብ ሲወርድ አየ ለመጀመሪያ ጊዜ የእግዚአብሔር መንፈስ በእርግብ ሲወርድ የታየበት ዘመን ነበር ሃሌሉያ ከዛ በኋላ ድምጽ ከሰማያት መጣ ለዘመናትና ለአመታት ከአዳም ጀምሮ የተከለከለው ድምጽ ታቅቦ የነበረው በእግዚአብሔርና በሰው መካከል ልዩነትን ሲፈጥር የነበረ ድምጽ መጣ አሜን ከሰማይ ሰማያት እግዚአብሔር ለዘመናትና ለአመታት ያቀደው እግዚአብሔር ድምጽ አመጣለት ያን ጊዜ ፈቀደለት ከፈቀደለት በኋላ ሰማያት ሲከፈቱ ከሰማይ ሰማያት ድምጽ መጣ አቤት ደስን በርሱ ደስ ምለኝ የሚወደው ልጅ ይነዋለ ኢየሱስ ክርስቶስ መሰከረለት አሜን ሃሌሉያ በርሱ ደስ ምለው ልጅ ነዋለ ስለሌላ ነገር አልተናገረም ስለሌላ ሰው አልተናገረም በርሱ ደስ ምለኝ የሚወደው ልጅ ነዋለ አንድ ያልየ ነዋለ የሚወደው ልጅ ነዋለ ኢየሱስ ጌታ ነው የሚወደው ልጅ ነዋለ አሜን ሃሌሉያ ጌታስ ክርስቶስ መጣልን ሰማያት ተከፈቱ ለዘመናትና ለአመታት የተዘጉት እናንት መኳንንቶች በሮችን ክፈቱ ይያለ ዳዊት ራሱ ተጨንቆ የተናገረ ነበር በመንፈስ እናንት መኳንንቶች በሮችን ክፈቱ የዘላለም ደጆችም ይከፈቱ የክብር ንጉስ ይግባ ይሄ የክብር ንጉስ ማን ነው አለ የጽፍሮች አምላክ እግዚአብሔር እርሱ የክብር ንጉስ ነው አለ እናንተ መኳንንቶች በሮችን ክፈቱ ዛሬ ለእግዚአብሔር ልባችሁን የዘጋችሁ ሰዎች በጌታ በኢየሱስ ስም ልባችሁ ይከፈት የልባችሁ በር ይከፈት የልባችሁ መቀርቀር ሁሉ ይከፈት ልባችሁ ሲከፈት ለእግዚአብሔር ስትፈቅዱ ሰማያት በእናንተ ላይ ተከፍቶ የእግዚአብሔርን ድምጽ ትሰማላችሁ ከክብር ወደ ክብር ትለወጣላችሁ እግዚአብሔር የሚወደውን ነገር ትሰማላችሁ የሚወደው ልጅ እርሱ ነውና እርሱን ስሙታለን እርሱን ስማ አሜን ኢየሱስ ክርስቶስ ጌታ ነው አሜን ኢየሱስ ጌታ ነው ያምላካችን እግዚአብሔር ስም ብሩክ ይሁን አሜን ጌታችን ተቀጥላለች ኢየሱስ ክርስቶስ ጌታ ነው ሃሌሉያ ድንቅ መካሪያ ያለምላክ የዘላለም አባት ኢየሱስ ተባረክ አሜን ክብር ንገስ አሜን
Hallelujah. Sledem se itabarak, selakali itabarak. Amen. Boskra badena maskrije dilipedia. Hallelujah. Ya samay medirgeta abato itabarak. Amen. Wow, adola washachin mashashagiya madabekiyachin. Hallelujah. Ya egzabel liji Yesus tabarak. Amen. Fatino darashachin Yesusachin. Hallelujah. Simi ibarak marriya marfi ibarak. Amen. ክብር ሁሉ ላንተ ይሁን አሜን ስለተናገርከን ተባረክ አሜን በቃሊ ጌታ ሆይ ስላሳረፍከ ክብር ሁሉ ላንተ ይሁን አሜን ዙፋኒ ይባረክ አሜን ማደሪያ ይባረክ ሃሌሉያ ክብር ንገስ የሰባዊት አምላክ እግዚአብሔር ልጅ ኢየሱስ ተባረክ አሜን ሰስ አማኑኤል ተባረክ አሜን ፓራባባኪ ካላባዲያ ሃሌሉያ አሜን ስላገዝከን ስለደገፍከን ክብር ተመስገን ሃሌሉያ አሜን ያያላን ሁሉ ያያል የነገስታት ሁሉ ንጉስ የጌቶች ሁሉ ጌታ አሜን እራባቲ ለባስክሪቬዲያስ ሰማአት አንተን ይባርካሉ ምድር አንተን ይባርካል ፍጥረት ሁሉ አንተን ይባርካል ክብር ተመስገን አሜን የሰራዊት አምላክ አባት ሆይ ስላገስከን ስለደገፍከን ስለተናገርከን ጌታ ሆይ በቃልህ ስለመጣ ስለገሰስከን ክብር ተመስገን አሜን ጽርቅን እንዳንዘገይ ጌታ እግዚአብሔር ሆይ ጽርቅን የሚያዘገዩ በሙሉ ዓለም አስተዋላቸው በኢየሱስ ወደ ማስተዋል እንድትመልሳቸው ጸልያለሁ አሜን መንታላ ቪዲሊሲ ክሪጂት ለቬዲያስ በማወቅና ባለማወቅ ጽርቅን ያዘገዩ በሙሉ ጌታ ኢየሱስ ክርስቶስ እያንዳንዱ ሰው ልጅ እንድትዳስ ጸልያለሁ አሜን ጽርቅን እንዲፈጥኑ ጸልያለሁ አሜን መልካምነትን እንዲያፈጥኑ ጸልያለሁ ቀንነትን እንዲያፈጥኑ ጸልያለሁ ማታጊ የደለፈሲ ክሪዲዲ ባሲሪጅን ተላቪደላ ሐሲሪዲያስ ሃሌሉያ ሰማ ጽርቀኒ አውን ጽርቀን እንደ ዝናብ እንደዘንቡ ጸልያሉ የጽርቅ ዶፍ በመድሪቱ ላይ በኢየሱስ ስም እንደለቅልቅ ጸልያሉ ማንታላቪ ዲሊቪ ሲክረቬዲ ለባሲያ ሰማት ይከፈቱ አሜን አሜን ሃሌሉያ አሜን በመጥመቁ ዮሐንስ ጊዜ እንደተከፈተ ኢየሱስ ክርስቶስ የእግዚአብሔር ልጅ እልጀነው ብለ በተናገርከ ለዘባዛን ሰዓት እንደተናገርከ በዚህ ሰዓት ምንሪቱ በኢየሱስ ክርስቶስ የእግዚአብሔር ልጅ ነው ኢየሱስ የእግዚአብሔር ልጅ ነው አሳራፊ ነው እሱ አዳኝ ነው እሱ ያድናን ሁለትና መንገድ ነው ብለ በኢየሱስ ክርስቶስ ሰው ልጅ ሁሉ የሚቀበሉበት ሰማዓት በኢየሱስ ክርስቶስ ዳር እስከ ዳር ጫፍ እስከ ጫፍ በጌታችን መድኃኒታችን በኢየሱስ ስም ሰማዓት ይከፈት አሜን የወንጌል ኃይል የወንጌል ሰዓት እንደድ አሜን እንደ ምድርቱ ላይ ይደረስ አሜን ይደረስ ሃሌሉያ አሜን ራባባቻ ካላባዲያ ሃሌሉያ ሰማአት ይከፈቱ ክብር ይገለጽ አሜን ኢየሱስ ክርስቶስ አንተ ጌታ ነህ አሜን ድንቅ ነህ በሁሉ ነገር አንተ ልክ ነህ ክብር ተመስገን እንዳንተ ያለ በሰማይ በምድር ማንም ስለሌለ የኔ አባት ተባረክ አሜን Hallelujah. Amen. አጋዣችን ደጋፊያችን እግዚአብሔር ተባረከ። Amen. Hallelujah. Amen. Hallelujah. Amen. Yes. Amen. አባ አተ ክርስቲያናትን የሚረዳ የእግዚአብሔር ክንድ እንቀሳቀስ። Amen. እንቀሳቀስ። ረባዲያ የወንጌል ኃይል Hallelujah. የወንጌል ሰዓትን የሚያነድ የእግዚአብሔር ክንድ እንቀሳቀስ። Amen. ረበተ ክላባዲኒ አስትሪ ዲሊቬዲያስ ረስክሊ ቪዲዮ አንተን ለማወቅ ውስጥ ያሉ አንተን ለማወቅ እንዲመለሱ በኢየሱስ ክርስቶስም የልብ ጆራቸው ይከፈት አሜን የውስጥ ጆራቸው ይከፈት አሜን መድኃኒት ኢየሱስ የእግዚአብሔር ልጅ መድኃኒ ዓለም ሃሌሉያ ለሰው ልጅ ሁሉ ደራሽ አሜን ፈጥነ ደራሽ የምትራራ ኃጢአተኞቹን ከኃጢአት እግዚአብሔር አምላክ የምትመልስልናን የምታጽና እግዚአብሔር ልጅ ኢየሱስ አሜን ማስክሪ ቪዲ ክላስክረ ጀንደለ ቪዲ ሃሌሉያ ክብር ይገለጥ አሜን ክፉ ሰይጣን ከቅርበት ከርቀት የታሰረ ይሁን አሜን በኢየሱስ ክርስቶስም ማንኛ ኃይለኛ መንፈስ በኢየሱስም የተወጋ ይሁን የጽርቅ ሁሉ ጠላት የተወጋ ይሁን የቅንነት ጠላት የእውነት ጠላት የተወጋ ይሁን አሜን
መልካሚቱ የእግዚአብሔር እጅ በኢየሱስ ክርስቶስ ስም መላ ምድር ላይ እንዲንቀሳቀስ ጸልያለሁ። ክፋትን የሚወጋ አመጽን የሚወጋ የእግዚአብሔር ክንድ የእግዚአብሔር ጣት በምድሪቱ ላይ ይንቀሳቀስ። ፐርከቲሪሲካን ቱራባዲ ትሬቬዲያ ሃሌሉያ መንዳላፊዲሊሲክሪቪዲያስ የእግዚአብሔር ልጅ ኢየሱስ ሃሌሉያ ክብር ይገለጥ። Amen, hallelujah. Servid, hallelujah. Progis, rividias. Renas, criva allotomi comi robesa, frosic indorodinas, hallelujah. Amen. Oh, Emmanuel Tabarak, Geta Jesus Tabarak, Menfes Kedus Tabarak, hallelujah. Amen. Dante Alleva Samaiba Vedraman in Mellem. Amen. Kebruhullu Lanteyu. Amen. ቃልህን ስለተናገርከ ተባረክ። ስለፈወስከን ተባረክ። ስለዳሰስከን ተባረክ። በዚህ ሰዓት እናስገን ውስጥ በጭንቀት ውስጥ ያሉ በማንኛው እግዚአብሔር ሽግር ውስጥ አለው እንዲፈቱ ጸልያለሁ። መፈታት እንዲሆንላችሁ ጸልያለሁ። መዳሰስ እንዲሆንላችሁ ጸልያለሁ። ዳስሳቸው፣ ፈውሳቸው፣ አድናቸው። ከእስር ቤት እግዚአብሔር አምላክ ቀኝ ፍርድ ያጡ ሁሉ አሁን በኢየሱስ እስረኞች ባህል ይፈታል ተብሎ እንደተጻፈ ለአንዴ ለመጨረሻ ጊዜ ታሰሩ ሁሉ እንዲፈቱ ጸልያለሁ። በመንፈሳዊ ቢሆን ሲጋው የታሰሩ በሙሉ በክርስቶስ ኢየሱስ ይፈቱ። እፍታ ይሁንላቸው። እፍታ ኢየሱስ ጌታ ነው። እፍታ ለምድራችን ለስባችን እፍታ። አሜን ሃሌሉያ። ሬሞስ ክሪቪዲ ሃሌሉያ። ባሰበቱ አግራት ላይ እፍታ። አሜን ሃሌሉያ። መንዳሎቪስ ክሪዲሊ አስትሪዲያ ኢላቫዶኒያ ሰረገድ አሽካይትዛስ እግዚአብሔር ልጅ ኢየሱስ ከአፍ እንዲወጣ ጸልያለሁ። ምድራችንን ስባችንን የሚፈውስ መድኃኒት ከሰማይ እንዲመጣ ጸልየ ምድራር ራስቁር ሃሌሉያ። ሂና ማሲክ ሪፊዲኒ ቀድሞ ቀድሞ ቀንድ እንደሚሄድ ቀድሞ እግዚአብሔር ልጅ ኢየሱስ ቅንነት በምድር ላይ እንዲወጣ ጸልያለሁ። እውነት እንዲወጣ ጸልያለሁ። የውሸትን ወንበር የሚገለብጥ የእውነት ወንበር እንዲቀመጥ ጸልያለሁ። አታቢያ ሶቶኮቢያ መራታ ለፊዲክ ሲሪፊዲኒ እራቶና ማጋንዶ ሃሌሉያ። የሰማይና የምድር ጌታ አባት ሆይ ክብር ይገለጥ። ህዝብ ማሐከል ጌታ ሆይ በኢየሱስ ክርስቶስ የቀንነትን ጌታ እግዚአብሔር አምላክ ፍርድን ጌታ የቀንነት ፍርድን የሚያስከድና የቀንነት ፍርድ የሚፈርድ በህዝብ ማሐከል ያንተ ክንድ እንዲቀሳቀስ ጸልያለሁ። ክብር እንዲገለጽ ጸልያለሁ። የእውነት መንፈስ ወደ እውነት እሱ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል ተብሎ እንደተጻፈ ወደ እውነት ሁሉ የሚመራ አባተ ክርስቲያናትን የሚያንቀሳቀስ የአባተ ክርስቲያን ሞተር ሆኖ የሚያንቀሳቀስ የጌታ የእግዚአብሔር መንፈስ ብቻ ይሁን። አሜን። ሺሮቶሚስ ኢኪንዶሮዲያ አስጨናቂ ያሰተ አባት የውሸት አባት አሳጁ ዳብሎስ የተገለበጠ ይሁን። የሰውን ልናና የሰውን አይምሮ የክፋት ጉልበት የለቀቀ ይሁን። ሃሮጌ ማልነት በኢየሱስ ክርስቶስ ስም ስልጣን ላንዴ ለመጨረሻ ጊዜ ሰውን ልጆች እንዲለቅ ጸልያለሁ። ክብር እንዲገለጽ ጸልያለሁ። ሞትና መውጊያ የተሰበረ ይሁን። መስክሪፊዲ ያቲያ ቀንና ለሊት ሞት የሚያስፈራቸው ሞት የሚያስደነግጣቸው የሞት ጥላ በኢየሱስ ክርስቶስ እያንዳንዱ ሰው ልጅ ላይ የተገፈፈ ይሁን። ሪፓቱ የሲኪንዲ ሪዲናሞሳዲያ ረባዲና ማጋንዶሎ ቪዲያ መንግስታትና ነገስታትን አይምሮን የሚጠመዝዝ መንፈስ የተገለበጠ ይሁን። አይምሮን የሚመርስ መንፈስ የተመታ ይሁን። ሙራኒን የሚያስጨንቅ መንፈስ የተመታ ይሁን። እስ ተመዱሪ ቢኪንቱራቲ ለሲቲ ቪሪጆኒያ ሰማአት ይከፈቱ። ጽርቅ እንደ ዝናብ ይዝናብ። የእግዚአብሔር ክብር ይገለጥ። ኢየሱስ ጌታ ነው። አሜን። የእውነት መንፈስ የጌታ የእግዚአብሔር መንፈስ አሜን። የእውነት መንፈስ ሃሌሉያ። እስክሪፋ አሎዲያ ሲሪቮዲያስ አሜን። መንፈስ ቅዱስ ዋው አሜን። ሃሌሉያ። የቀንነት በትር ሃሌሉያ። የቀንነት በትር የቀንነት በትር የቀንነት በትር ሰውን አይሰብርም። የቀንነት በትር የቀንነት በትር የቀንነት በትር በምድራችን ላይ እንቀሳቀስ። አፍሪካ ላይ የቀንነት በትር እንቀሳቀስ። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ።
Hallelujah. Yadinal Jesus. Amen. Nasaya watal Jesus. Yasarifal Jesus. Amen. Eftailal Jesus. Amen. Wow, amen. Hallelujah. Kibrullu lante yuhun. Amen. ዘበልጂ ኢየሱስ ተባረክ አሜን ዋው ሃሌሉያ አንድ ሪቪዲ አብርሃም አምላክ ሲያቃ አምላክ ያዕቆብ አምላክ ዛሬ በጌታ በኢየሱስም ለኛ ማምላክ ተባረክ አሜን ተመስገን አሜን አንተ ድንቀረ እንዳንተ ያለ ማንንም ስለሌለ የኔ አባት ተባረክ አሜን ዋው ደራሻችን ኢየሱሳችን ተባረክ አሜን አጋዣችን ኢየሱሳችን ተባረክ አሜን ክብሩን ግን ተቀለለ ለራሴ ውሰድ የሚበቀል በበቀል የሚወጣ በኢየሱስ ክርስቶስም እና ስልጣን አምላካችን አባታ እንግርዳዲን የሚዘራ በቃሊ ጀርባ ደርባ የሄደ እንግርዳዲን የሚዘራ ክፋት መንፈስ በኢየሱስ ክርስቶስም የተገለበጠ ይሁን አምላካችን አባታችን ሆይ በእውነት የነሳ ፍሬ በኢየሱስ ክርስቶስ ከያንዳንዱ ሰው ልጅ ላይ ጌታ እንዲገለጽ ጸልያለሁ ዳቢሎስን የሚያሳፍር ዳቢሎስን ጌታ እግዚአብሔር ተስፋ የሚያስቆርጥ በቅዱሳን ላይ የነሳ ፍሬ እንድታይ ጸልያለሁ። የነሳ ፍሬ በአባተ ክርስቲያናት ላይ ይታይ። የእግዚአብሔር ክብር ይገለጥ። ጌታ ሆይ ስለተናገርከ ተመስገን። ክብሩን ተክለለ ለራስ ያድርግ። አሜን። እግዚአብሔር ትልቅ ነው። እንደ እግዚአብሔር አለ ማን ይመለም። አሜን። ሃሌሉያ። ዋው ሃሌሉያ። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እግዚአብሔር ድንቅ ነው። እግዚአብሔር ኃያል ነው። እግዚአብሔር አባት ነው። እግዚአብሔር ደራሽ ነው። ሃሌሉያ። እግዚአብሔር ትልቅ ነው ይላል። እኛም እናውቅም ይላል እግዚአብሔር ቃል። ደሞ እግዚአብሔር ኃያል ነው። ማንንም ደሞ አይንቅም ይላል። እግዚአብሔር ሰውን አይንቅም። ሃሌሉያ። ሰው ከፍ ባለ ጊዜ ከፍ ያለ ጊዜ ታላቅ በሆነ ጊዜ ሰው እየናቀ ይመጣል። እግዚአብሔር ግን ታላቅ ሆኖ ሰውን አይንቅም። ታናናሾቹን እግዚአብሔር ያከብራል። የወደቁን ያነሳል። አመር ተቢያ እግዚአብሔር ያነሳል። ሃሌሉያ። የተረሱን ያስታውሳል። የወደቁን ያነሳል። የሞቱን ያስነሳል። እንደ እግዚአብሔር ፍቅር የለም። እንደ እግዚአብሔር የሚራራ የለም። ሃሌሉያ። ሸሬሞቲ ክሎቤን ዲኒሲሪዲ ሃሌሉያ። አሜን። ዛሬ የዳብሎስ ሰራዊቶች ተዋረዱ። አሜን። እግዚአብሔር ትልቅ ነውና። አሜን። ሃሌሉያ። አሜን። የዳብሎስ አገልጋዮች፣ ሰራተኞች፣ ተላላኪዎች በሙሉ አፈሩ። ለምን ሲባል የእግዚአብሔር ቃል ሰማዓትን ሰንጥቆ መጣ። አሜን። ኢሮቶሚስ ክሪዲያ ወደ እውነት ሁሉ የሚመራ የጌታ መንፈስ ተለቀቀ። ምድሪቱን ዳሰሰ። ወሮቲ ሚስ ክሬዴኔ ሜሲያ ማን ይደርስልኛል? ማን ይመጣልኛል? ማን ያጽናንልኛል? ማን ጠይቅልኛል የሚሉ ሁሉ መንፈስ ቅዱስ ጠየቃቸው። አጽናናቸው። አጽናኝ ነው የጌታ መንፈስ። እሱ አጽናኝ ነው። ሃሌሉያ። ሃሌሉያ። ሰው እንዴት ብሎ እንደሚጸልይ ማቀውን ሁሉ ድራስ ሰው ነክቶ የሚጸልይ እንደ ጌታ መንፈስ ያለ የለም። አሜን። ሃሌሉያ። እሱ ወዳጃችን፣ እሱ ወገናችን፣ እሱ ደራሻችን ነው። ኢየሱስ ጌታ ነው። ሃሌሉያ። አሜን። ትልቅ ነው እግዚአብሔር። አሜን። አሜን። ዋው! የጌታ ስም የተባረከ ይሁን። በጣም ያስደንቃል። እግዚአብሔር ትክክል ነው። እግዚአብሔርን የሚያዘገይ የለም። ለምን ሲባል ክርስቶስ አሁን ኦሬዲ መጥቷል። አሜን። የሰው ማዳን ሁሉ እየፈጠነ ነው። ለምን ሲባል እግዚአብሔር ከሰው ጋር ያለው ምንድነው? ከልቡ ጋር ነው። እግዚአብሔር የሰው ልብ ጋር ነው ጉዳዩ። ስለዚህ እግዚአብሔር እንዴት ከልብ ጋር እንደሚደርስ፣ እንዴት ከሰው ልጅ ጋር እንደሚደርስ፣ እንዴት ከሰው ጋር እንደሚገናኝ ማንም አያውቀውም። ለምን ሲባል ልቡ ጋር ነው ጉዳዩ። ከልብ ጋር ነው እግዚአብሔር የሚጨርሰው። ኢየሱስ ክርስቶስ ጌታ ነው። ሰው ፊት ፊት ያለ እሱ ልብ ልብ ነው የሚያየው። ታላቁ የእግዚአብሔር ሰው ራሱ ሳሙኤል አንድ ጊዜ ተሳስቶ ነበረ። እነዛን የዳዊት የሰይ ልጆች ሲገረደሩ ረጃጅሞች ነበሩ። ሌላው እሱ ብቻም አይደለም፣ እነሱ እኮ ወታደሮች ነበሩ። ስለዚህ ታጣቂዎች ናቸው እነዚህ። ብላቴና ዳዊት ደግሞ ማንም አላስታወሰም። እረኛ ነው። በማንም አይን ውስጥ አይገባም ነበረ። ማንም አላስታውስም ነበረ። አባት እናቱ ረስቶት ነበረ። በተርታ ውስጥ አልገባም። በሰልፍ ውስጥ አልገባም። በሰልፍ ውጭ ያለው አለልኝ አለ እግዚአብሔር። እሱ ይምጣ አለ። ኢየሱስ ጌታ ነው። አሜን። ከተርታ ውጭ ከሰልፍ ውጭ ያሉ ይመጣሉ። ለእግዚአብሔር ሥራ ይሰራሉ። አሜን።
ኢየሱስ ጌታ ነው። ከሰልፍ ውጪ ያሉ እግዚአብሔር ብዙ ሰዎች አለ። አሜን። ከሰልፍ ውጪ ያሉ በቤተ ክርስቲያን ውስጥ ያልታወቁ ቤተ ክርስቲያን ያላወቀች እግዚአብሔር አሰልፎታል። አላለት እግዚአብሔር። አሜን። አለ እግዚአብሔር። አሜን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር መዞ የሚያወጣበት ሰራተኞች ብርቱ ታማኞች መዞ የሚያወጣበት በዚህ ዘመን ነው። አሜን። የተደበቁ የተሸሸጉ እግዚአብሔር ሸሽጎ ደብቆ ያስቀመጠ ማንም እንዳይነካቸው ደብቆ የመገባቸው እግዚአብሔር ብርቱ ሰራተኞች ቆራጦች ለእግዚአብሔር ፍቅርና ለእግዚአብሔር ክብር ብቻ ምራራጡ እግዚአብሔር እነዚህ ብርቱ የሆነ ኃያላን እግዚአብሔር አስቀምጠዋል። ማንም አልሰማቸው ማንም አላያቸው ግን እግዚአብሔር ደብቆ ለራሱ አስቀምጠዋል። ኢየሱስ ክርስቶስ ጌታ ነው። እነዚህ የእግዚአብሔርን ጽድቅ ብቻ መግለጥ ነው። እነዚህ የእግዚአብሔርን ክብር ብቻ መግለጥ ነው። ሌሎቹ ራሳቸው ሲገልጡ እነሱ ግን እግዚአብሔርን ይገልጣሉ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ፈሪና ድንጉጥ የመሰሉ የተደበቁ እግዚአብሔር ያስቀመጠ እግዚአብሔር የቆጠበ ከኃጢአት ከሰይጣን ከዓለም ሁሉ እግዚአብሔር ሸሽጎ ያስቀመጠ ብርቱ ሰራተኛ አያላ እግዚአብሔር ከወንዶቹም ከሴቱም ከወንድም አለ ከአባት ከእናትም አለ ከብላቴና ከሕፃናትም አለ። ኢየሱስ ጌታ ነው። ስለዚህ እንደ እግዚአብሔር አለ ማንም የለም። አሜን። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። ዓለም ትስማ ኢየሱስ ጌታ ነው። አሜን። አሜን። እሱ ብርቱ ነው። አሜን። እሱ ብርቱ ነው። ብርቱ ነገር በእኔ ያደረገ ያለች እኮ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር መዳን ክንድ እየተንቀሳቀሰ ነው። ምድሪቱን እየዳሰሰ ነው። አሜን። አሜን። ሃሌሉያ። ማን ይነካኛል? ማን ነው የሚነካኝ? ማን ወደ እኔ አይደርስም? ማንም ጫፌ ነው ይነካም ያለ መናፍስቶች ሁሉ እየወደቁ ነው። አሜን። ቤቲ ከሷዋዶና መተተኞች ሁሉ አሁን እየተወጉ ነው፣ እያፈሩ ነው፣ እፍረት እየለበሱ ነው። ለምን ሲባል እግዚአብሔር በሞገሱ በግርማው ተገለጠ። ኢየሱስ ተገለጠ። ዓለማትን የሚለቀልቅ የእግዚአብሔር ክብር ተገለጠ። ኢየሱስ ክርስቶስ ጌታ ነው። ደምን ግባቱ ክብሩ ሞገሱ ወደር የሌለ እግዚአብሔር ተገለጠ። ሃሌሉያ ሃሌሉያ ሃሌሉያ። እግዚአብሔር ሲገለጥ እፍረት የለም። እግዚአብሔር ሲገለጥ ወርቀት የለም። እግዚአብሔር ሲገለጥ ውርደት የለም። ዋው! ከሰው ልጅ ሁሉ ላይ ውርደትን የሚያነሳ ከሰው ልጅ ሁሉ ላይ ውርቀትን የሚያነሳ የእግዚአብሔር እጅ ተገለጠ። ማስክሪ ጀንደላቪ ሊላቫዶኒ ስክሪ ቪዲያ ሃሌሉያ። ሰማአ ሲከፈቱ ከፊት የሚቀመጥ ምንም ማንም የለም። ሃሌሉያ። ክርክሩ ሰማይ እስከሚከፈት ብቻ ነው። ጭቅጭቁ ሰማይ እስከሚከፈት ብቻ ነው። ሰማይ ከተከፈተ ድምፅ ይመጣል። የስ ሃሌሉያ። ሰማይ ከተከፈተ የእግዚአብሔር ልጅ ኢየሱስ ብቻ ይታያል። ዋተው ሚቶኪ ረሲ ሪቬደነሜ ካንቱዳያ ምንቱላ ቪዲያ። የጌታ የእግዚአብሔር መንፈስ በሰማይ በምድር ተባረኪ። ክብር ሁሉ ለአንተ ይሁን። ስለተገለጥከ የራስን የልብክን ስራ ስለሰራ ተባረኪ። አሜን። አስነዋሪና አሳፋሪ በሙሉ በክርስቶስ ኢየሱስ ከሰው ልጆች ላይ ይነሳ። አሜን። የሚያሳፍርና የሚያስነውር ከቅዱሳን ላይ በክርስቶስም የራቀ ይሁን። ቅዱሳንን የሚቃወም ቅዱሳንን የሚከስ ከሳሽ መናፍስታት አሰራር በኢየሱስ ክርስቶስ ከስሩ ከመሰረቱ የተገለበጠ ይሁን። መስክሮፋ ኢሎቶና ማያቲና ምድሪቱን እግዚአብሔር አምላኬው አገሪቱን በኢየሱስ ክርስቶስ በራሲ ቁጥጥር ስር አስገባ። የራሲን የልብ ፈቃድን ብቻ በኢየሱስ ፈጽም። ስለዚህ ጊዜ ሰዓትና ተባረክ። ክብሩን ግን ጠቅልል ለራሲ አድርግ። በጌታ በኢየሱስ ክርስቶስም ስትል ጸሎታችንን ስማ። አሜን። እግዚአብሔር ባርካችሁ። ዋቀዮስና ይብሱ ኦሮም ፈራም ረጀተንጅርቱ ዋቀዮስና ይብሱ መጥመቁ ዮሐንስ ጮጳኒ ሮኒ ገራ ወኒ ገራ ለፈኦና ኬሳ ሮኒ ዱበቻቱሬ ነሞተ ባዬ ጮባቱሬ ሮ ጮባቱሬ ነሞን ሳብ ጻፍ ፈሪሳን ከንጀራሙ ትራኒሩ ወሪ በርሶኒ ሴራ ባዬ ትራኒ ነሞን ገራ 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 ሳዶ ፋቱራን እናንስኒ ይወለ መረታ ዋን በዲ ካና ጀራቲ አከ እኙስ ንትም ጀናኒ
akka attamittin oltu ennani isini abbaan keenya abrahaamidha jettanii jalaaboon dandeessanii abbaan keenya abrahaamidha isaan garuu kan isin dhibu abbaan keenya abrahaamidha uni jarii siyaaqiiti qoomoo siyaaqii qoomoo yaaqoobiiti garuu akka ijoollee marataa ta'an hin beekan isaan maalni ganammi hojii jallina keessa waanta dhufaniif jechuudha ennaa maal jedhe ija barbaadachuudha yeroo qalbii jijjiiratan ija barbaada calluma inni cuumamatu hin ta'in qalbii diddirannaan maal barbaada ija namarraa barbaadachuudha gooftaa yesuus kiristoos immoo qottoon jala tattaa'ee muka jala maal isa ija gaariin godhanne hin mura erga muree booddee immoo abiddatti naqa. Abiddatti arga naqee abiddi sun immoo abidda isa dhumne jechuudha abidda isa dhuma hin qabne jechuudha inni kun egaa gooftaas kiristoos guyyaa firdiitti namni hundumtuu warri gooftaas kiristoos hin dhaalle gara jireenya barbaadan dhaalle abiddatti gatamu jedhu maanni inkirdaada warra jedhamanii fi warra yookiin immoo abaqii yookiin warra cidii ta'an maal ta'u hin gubatu gaafa sana gubatanii isaanii abidda barbaadan gubatu jechuudha waa'ee isaa dubbata jechuudha. Innaan isuma booddee ituma namoota baay'ee cuubaa jiru achuma keessaan gooftaa yesuus kiristoos itti ba'e dhufee gaafatti boo maal ittiin jedhee gooftaa yesuus kiristoos gargee ani sin cuubu ittiin jedheen ana sin cuubamuu qaba malee ati gonkumaa ittiin jedhee dhorki innaan qajeelummaa raawwachuu qabnaa jedhe maaloo na ayyamii jenne ayyamuu fidide innaan dirqasiisee maayyamsiifate isa booddee. Afuurri qulqulluu akka gugeetti bifa gugee fakkaatee isarratti gabbu jechuudha isa dura maa inni ulaan waaqayyoo baname jedha ulaan waaqayyoo erga Eden gannat keessaati erga Addaamiif Hawwaan Eden gannat keessaa ba'aniiti ulaan waaqayyoo cufamee ture jechuudha dura namni girgiddaaree baa ture ofuma callisee jechuudha ulaan waaqayyoo hin banamne jechuudha kakuu moofaa keessatti ulaan waaqayyoo cufamaa ture jechuudha kun maal agarsiisa namootaa fi inni waaqayyoo gidduu jiru sagaleen maal ta'aa ture dhorkamaa ture jechuudha isanii raajotaa fi namoota garaagaraa isaanii hojjetu ni ilaalina innaan isa booddee dhumarratti sagalee hin dhageessise jechuudha waaqayyo abbaa maal jedhee inni kun eree isaan kan natti tolu eree isa dhaggeeffadhaadha inni kun na bukkeeta isa jaallatamu ilma kootii jedhe ilma koo tokkicha isa jaallatamuudha jedhe. Ulaan waaqayyoo baname kan jechuudha egaa isa booddee dhagaa gooftaa yesuus kiristoos jalqaba utuu tajaajilin dura wanta kanatu ulaan waaqayyoo banamuu qaba jechuudha ulaan waaqayyoo isa banameef tajaajilaa jira ulaan waaqayyoo isa banameef waa'ee kiristoos dubbachaa jira jechuudha utuu yeroo sana cufameera ta'e waan tokko baramu ture kanaaf waaqayyoo nuwaa gargaaru yeroo hundumaa immoo qajeelummaa gochuudha aariifan waaqayyoon akkan dhorkin lapheen keenya waaqayyoo mijachuu qaba. Waaqayyoo isin eebbisu warra dhaggeeffatan hundumatti keessanii egzaabiyyar abistoo ibaarakaachu let god bless you forever salaam edaru egzaabiyyar kannaantee gaara yoo leelaa bootaa laayi dammoo mishiifuun dammoo egzaabiyyar basalaam yaawulaachu egzaabiyyar kannaantee gaara yoo egzaabiyyar tsaggaa kawulaachu gaara yoo the grace of the lord jesus christ be with all the saints in the name of jesus christ amen. Ameen waaqayyoo galanni guddaa ta'u qajeelummaa raawwachuun naaf ta'aati nan dhorkin jedheen gooftaan keenya yesuus kiristoos har'allee ammallee biroo tokko obbolo tokko waaqayyoo qajeelummaa isin keessatti raawwachuudhaaf isin bukkee dhaabatee jira isin hin gaafachaa jira isin ayyamsiifataa jira ameen hayyama isin gaafataa jira waaqni keenya waaqa hayyamaan seenii qajeelummaa hojjetudha galanni waaqayyoo tifata'u nan dhorkin jedheen yohaannis kan inni jedhe ulfina isaa kennuuf jedheeti kabaja isaa laachuuf jedheeti garuu ituu hin beekinitti qajeelummaa tursaa jira jechaadha gaafa yesuus kiristoos cubamee bishaan keessaa ol ba'e samiitu baname samiini baname sun angarraatti samiin guyyaa sana baname sagaleen guyyaa sana gadhiifame sagaleen guyyaa sana tamsaafame jechuudha guutummaa addunnaa irratti hamma irratti lallanni guyyaa sanaadha dhaabbatee hin beeku galanni waaqayyootiif haa ta'u har'allee ammallee haala addaa garaadhaan waaqayyoon hin dhorkina. Laphee kee keessatti waaqayyoo hojjechuu yommuu barbaadu waldaa kee keessatti waaqayyoo yommuu hojjechuu barbaadu hin dhorkin duran dhaabatin yoo ti diddee waaqayyoo doozarii isaa sitti fudhatee dhufa. Yeroo taamaa siikirrii fiidiyaa waaqayyoo haa darbu waaqayyoon dabarsi. Doozariin waaqayyoo gaafa dhufu tulluu duwwaa galagalcha jettee yaadin siinuu si galagalchaati diddee jennaan. Siinuu si galagalcha doozariin waaqayyoo.
አትድደ ድብ ዋቀዮ ድረ ለሚጣባቹ እንደንደው ድብን ዋቀዮና ሰገለን ዋቀዮና ጥልጡ ለፈረና እንደ ሰጀለ መጫፋ መጅራ ከነከኮቲፍ ከነከኬቲ ቲሚቲቲ ሰለፈከሰ ሂደቆረ ተለፈከሰ አባቴጅሩ ይለፈከሰ ቡክሰ ደርባቹ እንደንደ ሐረገሩ ነው አርከሳን ከንተልፈምኔ ንይሰጥ ከምፈከፈምኔ ኑርፍነሳ ጀነ ከኑማምኔ ኖጂሳ ወጀቹ ጀነ ከኑ ኢሰርኮ ተካንደንደኝ ኑኒ ኡማማ ከምብራራ አዳዳ ወረዋ ቀየት ፈከፈማኒ ኡማማኒዳ ወረዋ ቀዩ ወጀታኒዳ ወጀቶ ተዋ ቀዩቲ ካናፍ ዮይሰ ዲዴ ዲዳኦል ሰጥማታ ጀባንኔ ሐርክ ደርበ መንፉዝን ሐርከ ወጀቹ ዘኑ ኡኑያች ደርበ ወጀቹ ደንዳይቹ እቶኒ ንደርባቲን ድሮ አታው ጀኔ ዋቀዮ ነው ፉልድረ ደበርሱ ቀምነ ፍሮታቆ ክርስቲያኖታ ሁንድምት ከሰ ነገፈዳ ዋቀዮ ኢንኦርኪና ለፈረ ኢምቡቲና ወልዳን ክርስቲያናታ አፉረ ቁልቁሉ ኢንኦርኪና አፉረ ጎቲ ማሌውም ናፍ ጀበኛ ምት ጀደበ ጫፈ ሜጅራ ሐረሞ ክርስቶስ ኢንኦርኪቱን ታና አፉረ ቁልቁሉ ኦርኪታን ጅርቱ አፉረ ቁልቁሉ ድሮ ወራርክና ከስተን ጅርቱ ወራ አፉረ ቁልቁሉ ድራቲ ኡትባምታኒ አባተን ጅርቱ ወሪ አፉረ ቁልቁሉ ድራቲ የሮባ የናፍ ጉፉታተን ጅርቱ ሲአቺ ገሩ ድብነ ከዚን ታውድ ቢንገለገለራ ዋቀዮት ይደርበራ ሐርኪ ዋቀዮ ጉቱማ ለፈረናን አጅራ የሲ ክሪፋቱና ቀጀሉማ ጎቹና ድፈራ ሐርኪ ዋቀዮ ቀጀሉማ ሙልሱ ድፈራ ሐርኪ ዋቀዮ ቀጀሉማ ረትሰው ፍፈመጅሩ ቀጀሉማ ተሳጉ ገመጅሩ ዋሮቢ የለፈራ ገለገልችል ፍረሳ ሙልሱ ጎፍታናስ ድፈጅራ አሜን ይስ ክሪፋ ሎቴና ማሲሪያ ጀሎንሲ አትፉል ድራዋ ቀዮ አባቾ እንደንደአን ወሪ ገራቲ አሚና ወራታኒ ዴማን ወሪ ገራቲ ጅሬኛ ጅሬኛ መረታ ጅሬኛ መረታ ወጂ መረታ ማለ መረታ ያደ መረታ ገራኬ ሳንቃቁ መረታ ወሪ ቀብደን ኤገዳ አሚና ገራቲ ነቀታኒ ወሪ አዴምታን ማንቲ ሲክሬሶቲያ ዋቀዮ ይስልትሩ ፋጅራ ዋቀዮ አለማና መርከ ሰኒገራ ድሬማስክሪቫሎ ቶኖማያ አታያስ ደፈ አየማ ዋቀዮ ከራከና ዋቀዮ ጥማታን ጀባቲና ዋቀዮ ዋቃ አራራ ቀበሰ ቶለገራሚዳ ዋቀዮ እስንተራራሙ ፉለከ ሰንድራ አባቴጅራ ከስማኖ ረፈረጉርቁሉ ርክተን ወርፈረጉርቁሉ ድራርከ ከሰቀብደን ወርፈረጉርቁሉ ትግፉታተን ኦፌገጣ በረከና ዶዘሪን ዋቀዮ በሄራ ንጉፉብክስ እን ጉፉ ለፈከ ሳይደሰ ያፈተ ነው በረባየን ትበካ መላመልቱማን ትበካ ስሪተ መለቀባ ስሪተ ንጀጅረንዳ ጀተከ ያዱሲ አጭ መለዋ ቀዮቲ አፉራ ዋቀዮ ደንዴቲ ዋቀዮ መለመታ ከቲ መላመልቱማ ከቲ ዋቀዮ ኦከቹ እንደንደስ አሜን ሜኩ ባዳዲና ሲሪቬዲያ ዋስከሬቬዲያ ሜላ ቱዲ ፍሲሪ ዲዲ አተራቲኪያ ቀጀልማጎቹ ኦበሌሳ ኦበሌቲ አባቱ ዋቀየ ወረቀጀልማጎቹ አባተን ዱካን አባታ ዋቀየ ኑዋ ገርጋሩ ንዱመከኛ ጎፍታና ገርጋሩ ዋቀየ አፉረሳት ኑነሳት ኑና ገርጋሩ አማላ መረቱማ ወጂ መረቱማ ጅሬኛ መረቱማ ጅሬኛ ከኛ ከሳ ዋቀየ ባሴ አገቱ አሜን ተረቬዲያ ዋቀየ ኢጀነተነ ቆገልገለከና ዋቀየ ጉያ ወራታዬ ፊ አመሳአቲ ከጉያ ስሪፍተ እጀስልተና ቆረገልገለ ከረሞገልገለ ስለይተ እጅሩ አመሳአቲ ኩሳአቲ ገልገላተ እሞ እጀስልተና ቆዋቀይ ገልገልኩን ገልገለ ጀነቀና ጉያንኩን ጉያ ጀነቀና እስኒታ ፈሃተው ሃሌሉያ ኢልሚ ዋቀዮ እስንከሰት እጀጋሪ ሃነቁ አሜን አሜን ዋቀዮ ስናይ ቢስ አሜን ጅራጣ አሜን ዋቀዮ ፈጀጣ እጀጋሪ ነቀጣ አሜን ኢየሱስ ክርስቶስ ጎፍታና Hallelujah. Akwesna ibisu. Amen. Tumurera.